ወላጅ ያጡ ህፃናትን ሰብስቦ በማሳደግ የሺዎች እናት መሆን የቻለችው ሲስተር ዘቢደር ዘውዴ የገጠማትን በርካታ ውጣ ውረዶች ተሻግራ ለዚህ እንድትበቃ የእመቤታችን የቅድስት ድንግል ማርያም እርዳታ ዋነኛው ነው ብላን ነበር። ከዚህም የተነሳ ማዕከሉን ሜሪ ጆይ ወይም ደግሞ ማርያም ደስታ ስል በስሟ መሰረትኩትም ብላን ነበር። ከልጅነት እስከ እውቀት የሄደችውን ጉዞና የስኬት ታሪኳን ባለፈው ሳምንት አቅርበን ነበር። እነሆ ተከታዩን ክፍል አብራችሁን ቆዩ። እኔ እንግዲህ እናትነት ትልቅ ጸጋ ነው፣ በጣም ትልቅ ጸጋ ነው። ከጽንስ ጀምሮ በሆዳችን ህይወት ያለው ነገር ተሸክመን ነው ወልደን አጥብተን፣ ወንዶች የማያደርጉትን ነገር ነው እኛ እያደረገን ያለ ነው። ትልቅ ጸጋ እኔ የታደለን ሴቶች እና ይህን ያህል ደግሞ ለፍተን ያሳደግነው ልጅ በስነ ምግባር ማደግ አለበት፣ በሃይማኖቱ ጠንክሮ ማደግ አለበት። የወላጆች የየቀን ጭንቀት ነው ማለት ይቻላል። ልጆችን በስነ ምግባር የማሳደግ ሂደት፣ ልጆች በስነ ምግባር የታነጹ ለሀገርና ለቤተ ክርስቲያን የሚጠቅሙ ለማድረግ የምትከተዩ መርህ ምንድን ነው? እናትነትስ በአንቺ እንዴት ይገለጣል? ስንል ልምዷን እንድታጋራንም ጠየቅናት። እኔ ልጆችን ሳሳድግ ብዙ ገና ውዳሴ ማርያም አንብበው ቅዳሴ ሳይሉ ገና በልጅነታቸው ነው ጸሎት ቤት ገብተው ቅዱስ ባርከን እንዲሉ አድርጌ ነው ያሳደግኩት። ለምን እናቴ በልጅነታችን ነው በስማም እንድንል። በስማም ስትሉ ዲያብሎስ አይቀርብም፣ ሰይጣን ይርቃል። በስማም በሉ ነው ስንበላ በልጅነታችን እየተንተባተብን እንድንል ያሳደገችን። ስለዚህ እናት ትልቅ ኃላፊነት አለባት። ምክንያቱም ረጅሙን ጊዜ ልጆች የሚያሳልፉት ከእናቶች ጋር ስለሆኑ እኔ ለልጆች ማህተቤን ነው እንድቻውጠቼ እኔ ምንም አልሰጣችሁም፣ ቤት አልሰጣችሁም፣ ቤቴ ደሃ ነው፣ እናወርሳለን ቤቱን፣ የእናንተ ቤት አይደለም። የእኔ ውርስ እቺ ናት ልጆቼ፣ እቺ መስቀላችሁ የእናታችን ማስታወሻ ናት፣ ጌታችን የተሰቀለባት፣ ሃይማኖታችሁ የሚጠነክርባት። እኔ እስክሞት እቺ ማህተብ ከእናንተ ላይ እንዳጣ አልፈልግም። ይሄንን ከያወጣችሁ ቀን ነው ከእኔ ጋር የተለያየ ነው ብዬ 18 ዓመታችሁ እስኪሞላ ማስገደድ እችላለሁ፣ መብት አለኝ። ከዛ በኋላ ደግሞ እናንተ እኔን ታከብሩኝና ታደርጋላችሁ። እቺ ማለት እያልኩ ነው ያስተማርኩት። ጸሎት እንዲያደርጉ ጸሎት እንዲመሩ እያደረግኩኝ ነው ያልኩት። ልጆች አሁን ተመርቋል። ናትናኤል ታደለ፣ ወልደ አረጋዊ እና እማ የሚናፍቀኝ ማታ ምን ጸልየው ጠዋት ገባችሁ ጸልያችሁ የምትይው ነገር ጆሮዬ ላይ አለ እና እዛም ሆነ ዩኒቨርሲቲ ጠዋት ጸሎት፣ ማታ ጸሎት፣ ምን ጸልያችሁ እያልኩ ነው እጠይቃለሁ አሁንም እና ይነግሩኛል። እና እዚህ የሚናፍቀን ቤት መተን እንደው ጸሎቷ ያቺ ስንዘክር የምንጸልያት ይናፍቀናል ይላሉ። እና ይሄ የእናት መስዋዕትነት ይጠይቃል። ይሄንን ነገር አባቶች ብዙ ፎከስ ሆነው ሌላ ብዙ ኃላፊነት ስላለባቸው እናት ብዙ ጊዜ ከልጇ ጋር ስላለች ቤተ ክርስቲያን ወስዶ ማስተማር፣ ማስቆረብ፣ ሰንበት ትምህርት ቤት እንዲሄዱ ያሉ ትምህርት እንዲማሩ ምን ተማራችሁ ብሎ እንደው ያለ ስሜታቸውን ውስጡ ይህንን ማስተማር የእናትነት ኃላፊነት ነው ላለው በስነ ምግባር እንዲያድጉ አብሮ ጊዜ ማሳለፍ ጊዜ መስጠት ለልጆች ያስፈልጋል። እኔ እናቶች የምመክረው ይሄ ነው እና ኃላፊነቱን እኛ እንውሰድ ግድ የለም እላለሁኝ። እኔ ስላውየው በእናቴ ማይቻለው በእኔ ማይቻለው። ለዚህ እናቶችን እንደው ከእግዚአብሔር ጋር ከመብርሃን ጋር ልጆችን እቅፍ ድግፍ አርጋ መብርሃን እንድታሳድግ የእኛን ኃላፊነት እንወጣ እላለሁ። የየዕለት ህይወቷን ከድሆችና ከአረጋውያን ጋር ያደረገችው ሲስተር ዘቢደር በአንድ ወቅት ታዲያ በድካም ተኝታ ሳለ የሎቶሪ አሸናፊ የሚያደርገውን የዕጣ ቁጥር በህልሟ ማየቷን ሰምተን ነበር። አሁን አሁን የለም እኮ ድሮ ደስ ይል ነበር። እና የሎተሪ ቁጥር በህልም ያየው እና ጻፍኩኝ። ያን ቁጥር በደንብ እንዲህ እንደ እንትን ያዩት ነው። ወዲያው 9 ሰዓት አካባቢ ተነሳውና ጻፍኩት ያንን እና ሊሙገነት ነበር ምሰራው እንደ ዳንኩ ነው። ከዛ በኋላ ያችን ቁጥር ሾፌሮች ወደ ስራ ሲሄዱ ሁሉም ጋር ሄድ ኦፊስም ዋናው መስሪያ ቤትም ሴቭ ዘ ችልድረን ኖሩ ይሄን የሚከታተሉ ያውቃሉ። ላኩኝ ቁጥሩን
እንዲገዙልኝ ከዛ አጥቶ አማራ ክልል ያ ቁጥር ሄዷል ተባለ ተፈልጎ ተሽጧል ተባለ የሚቀጥለውን ቁጥር ገዝላኩልኝ አለን ጎንደር ላይ ነበረው ሴቭ ዘ ቺልድረን ኖርዌይ ናም እጣው ሲወጣ የኔ ባንድ ቁጥር ሳተኝ ያየሁት ግን አንደኛ ሎተሪው ባንደኛ እጣ ሆኖ ወጣ። ከ30 አመት በላይ በዘለቀው የሜሪጆ የሥራ ቆይታዋ አንዳንዴም በአዘን አንዳንዴም በደስታ የምታስታውሳቸው ገጠመኞች አሏት። ይሁን እንጂ ከሁሉ ሀገራችንን ከድህነት ጋር አያይዘው ከሚያስቡት ጥቂት የውጭ ሀገር ዜጎች ጋር በተያያዘ ፈጽሞ አረሳውም ያለችውን እንዲህ አስታውሳለች። ገጠመኝ የምለው ምንድን ነው? እኔ እኛ ኢትዮጵያውያን ብንረዳዳ የውጭም ሰው ያከብረናል። በአንድ ወቅት ጀርመን ሀገር አንድ እንደ አለብሾ ቶክሾ ያለው ድሮ ባለባቸው በነበረ ሰዓት ቶክሾ ያለው ከጀርመን ሀገር ይመጣና እስቲ የበጎ አድራጎት ድርጅትን ብታስጎበኙኝ ይልና አስኮ የሚቤታችን ስዕል አድኖ ያለበት ክሊኒኩ የቅድም እንዳልኩት መጥቶ ያያል። በጣም ደስ ይለዋልና አይቶ ይብን አውቅም እመቤታችንን ማናት ይቻለ ሁለት ቦታ አለ ፎቶ ሲሄድም እዚህ ጋር ማርያም ክሊኒክ በሚል አለ በነው በቆዳ ላይ ደግሞ አስለነ ማናት አለ ሲሉ እንደዚህ በኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ ናትና ብሎ አስረዱት። እና ፎቶም እዛ ጋር ስቲድ አብረን እንነሳ ብሎ ተነሳንና ምን ትፈልጊያለሽ ሲለኝ ክሊኒካችን አምቡላንስ የለውም በዛ ወቅት አንድ ወላድ ሞታብን ነበርና አምቡላንስ እንደው ብትልክልን አልኩት። በቃ አዘነ በጣም እና ጀርመን ሀገር ጠራኝ ፈንድሬዝ አርጎ እኔንና ከቲቤት የዳይለል ማማ የንጉሱ እህትን ጠራን ሄድን ለሳቸው ገንዘብ ለኔ ደግሞ አምቡላንስ ቁልፍ ሊያስረክብ ጠራንና እኔ ያብሻ ልብስ ነው የለበስኩት ብዙም ይሄን ብዙም እንትን ምል አይደለም ላይና ልክ ያብሻ ልብስ ለብሼ ስወጣ የአክሱም ይሄ መስቀሉ ያለው አድርጌያለሁ ማህተቤን አድርጌያለሁ ሲሄድ አንዷ ሮጣ መጣ አወር እንትን አለች ወረጃለች በጣም ደነገጥኩኝና በጣም አብታሞች ናቸው ጥቁር የለበትም እና ስል ዞር ሳይሽ ይሄንን እያሳየን ነው አንቺ ይሄን ለብሰሽ እኛ ስለ ኢትዮጵያ ድህነት ነው የምናውቀውና ይሄንንም አውልቂ የዞርሽን አውልቂ ይሄን ተከናነቢ ጸጉርሽ ማም ጸጉር እኮ ይሄው እንደምታዩ ነው እና እንዲሆንሽ መቅረብ አትችም ኢትዮጵያ እኮ ደሃ ናት ስለዚህ ስለ ድህነት እያየ እዚህ መድረክ ላይ መውጣታችን ብላ አወረደች። በጣም አዘንኩ አለቀስኩኝ እና በቃ ባሉ ሌሎችም እዚህ ከኢትዮጵያውያን አይደሉም ከኔ ጋር ያሉትና አልወስድም አልኩ ሽልማቱን ምክንያቱም ኢትዮጵያ ደሃ አይደለችም አቨሬጅ ክላስ የሚኖሩ ብዙ አሉ የተማሩ ብዙ አሉ ይሄ እኮ በ77 በአንድ ወቅት የተከሰተ የረሃብ ፊልም ነው ስለዚህ ኢትዮጵያ እንደሱ አይደለችም ስለዚህ ደግሞ ትራዲሽናል እኛ ምን ለብሰው የባህል ልብስ ነው ይሄን ያል ጆል የሚለብሱት ኢትዮጵያ ሄዳችሁ ብታዩ ይሄ አይደለም ይሄ የባህላችን ልብስ ነው አልኩ ኖ ይሄንም አውልቅ ይዋሉ አላውልቅም ብዬ በጣም አለቀስኩ። ከዛ በኋላ እንደምንም ለምሎ ነው ፎቶም አለኝ አስወለኩኝ ይሄን አወለኩኝ። ከዛ በኋላ ሄጀ ቁልፉን ተረከብኩኝ ያው በጣም የታወቁ ከለንደን የመጡ ታዋቂ ዘፋኞች ነው ያላውቃቸው ነው ስለማላይ ሰው ሁሉ በጣም ሰፍ ብሎ የሚያቸው ታዋቂ ዘፋኞች መድረኩ ላይ እንዲገቡ ተደረገ የኔ ክርክርስ ያልቅ እና ላይቭ ነበር በጀርመን የሚተላለፈው ሲያወርዱን ሁሉ ይታያል በማግስቱ ፕሌን ውስጥ ለምንድን ነው ያስወርዱሽ ያያየናችሁ ነበር እኮ ብሎ ሁሉ ኢትዮጵያውያን ጠይቀውኛል እና መጨረሻ ያንን አወላለኩኝ እና የጀ ቁልፉን ተረከብኩ። የሚያሳዝነው ፓርት ግን የመጣው አሮጌ አምቡላንስ ነው አንድ አመት እንዳገለገለ አምቡላንሱ ለረጅም ጊዜ ቆመው በጨረታ ተሽጧል የለምና እዚህ ሀገር ግን ስንት መኪና በየመስሪያ ቤቱ ቆሟል። ጀርመን ድረስ ሄጀን የወደቀ አምቡላንስ ይዤ መጣሁ። ብናይ ብንተያይ ብንደጋገፍ የትም መስሪያ ቤት አሁን ስትሄጂ ብዙ እንደው ያልሄደ በአንድ ቃ የተነሳ ብዙ አገልግሎት ሳይሰራ ትንሽ ነገር ብታስቀይሪው ለአረጋውያኑ በየቤቱ ምግብ የሚያደርስ መኪና ለአምቡላንስ የሚያገለግል ስቲል ክሊኒካችን አምቡላንስ የለው።
ከውጭ ሀገር የሚደረገውን እርዳታ በተመሰገነም በሀገር ውስጥ ግን የተሻለ መስራት ይቻላል ብላ ታምናለች። ከየጎዳናው ከመጣነሳቸው ወላጅ አልባ ህጻናትና የጎዳና ተዳዳሪዎች ጋርም በተያያዘ የሚደርሰውን የስነ ልቦናና ማህበራዊ ቀውስ ጋር ተያይዞ ተነጋግረን ብንሰራ ችግሮችን መፍታት እንችል ነበር ስትል ሐሳብ ትሰጣለች። አመንሰራው ለወገን ነው። እነሱ መንግስትም ይሰራው ለወገን ነው። ኢትዮጵያውያንን ሜርጆ ምን ቸገረው? መቆዶኒያ ገርገሲኖ ሙዳይ ምን ቸገራት? እስቲ ምንድነው ብንረዳዳ? ከቆሙት መኪና ላይ ይሄን ለተወሰነ አመት ተጠቀሙበት። እናንተ ለወገን አይደል መስሩት? እንደገና አሁን በጣም ያሳዝናል። የጎዳና ተዳዳሪዎችን እዚ ገዳም ሰፈር አንስተናል ነጻ ቤት አግኝተን እና በጣም ያሳዝንሽ ፓርት ጧት ይመጣሉ፣ ገላ ይታጠባሉ፣ ቁርስ ይበላሉ፣ ምሳ ይበላሉ። ራት ፓክ አርገን ወደ ቤት እንመልሳቸዋለን፣ ወደ ጎዳናን መልሳቸዋለን። ጧት ሲመጡ ያሳዝናሉ። ፍዝዝ ብለው ተደፍረው፣ ወንዱ ተደፍሮ ሴቷ ተደፍረው መጠለያ ቢኖር እኚ ልጆች ግን እዛ እስኪ ከሱስ እስኪ ወጡ ድረስ ያንን መደፈርን እንዳያዩ አድርገን ወደ ትምህርት ቤት ማስተማር እናትየው ስራ እንድትይዝ አድርገን መርዳት እንችላለን። እንዲህ ካልተናበብን እንዴት ነው የምንረዳው? ነይልኝ እስቲ ምንሰራውን ስራ ይህን ጀምረናል። እግዚአብሔር አምላክ በሜርጆይ ወይ በጌርጎሲኖ ላይ አድርጎ ትልቅ ታምር ሊሰራ ይችላል። በሙዳይ ላይ በመቆዶኒያ ላይ ስራውን ተቀባርቦ መርዳት አለበት። እኛ ለምን ውጭ እንሄዳለን? ስንት ነገር አለን፣ በየመስሪያ ቤቱ ስንት ነገር አለ። አንድ ብር በየመስሪያ ቤቱ ቢዋጣ ስንት ነገር ነው የሚሰራው። እና ያው ኢትዮጵያ ላይ መናበቡ ችግር አለ፣ ተነቀራርቦ መደጋገፉ ችግር አለ፣ አገልግሎት መሆኑን እንረሳዋለን። እነኚህ ልጆች አምላክ አላቸው። ከኛ በላይ እግዚአብሔር አምላክ በእነሱ ይመስልኛል ዛሬ ምድሪቱ የምትረገመው። እውነቴን ነው የምልሽ። የእነሱን ህይወት ክትባት አይወስዱም ጎዳና ላይ። ትምህርት ቤት የልደት ሰርቲፊኬት ስለሌላቸው ልደት ሰርቲፊኬት ካላመጣችሁ ተብሎ ትምህርት ቤት አይገቡም። አሁን ሜርጆ የያዛቸውን ከቀበሌ ጋር ደብዳቤ አስፈን አስገባን። በአዲስ አበባ ላይ ከ80 ሺህ በላይ የጎዳና ተዳዳሪዎች አሉ፣ በየክፍለ ሀገሩ አሉ። እኚህ የጌታ መቅደሶች ናቸው። ጌታ የሚመላለስባቸው የሰው ልጅ እግዚአብሔር መቅደስ ነው። በየአልጋው ላይ በየቤቱ ፈርሷል። ዛሬ በጎ ፈቃደኞች ናቸው። የትና የት በእግር ሄደው ምግብ ለአረጋውያኑ የሚያደርሱት ግን መኪናዎች በየቦታው ሞልቷል። ለምን አንረዳዳም? ይህንን ኦርቶዶክስ ቤተ ክርስቲያንም እንደ ስራ አብረን መስራት አለብን። ለእኔ ወንጌል ማለት ይሄ ነው። የእግዚአብሔር መቅደስ እየፈረሰ በጣም ያሳዝነው ፓርት እውነቴ ነው የምልሽ፣ ሳስበው ሁሉ በጣም ማዝነው። ህፃናቶቹ ቁጭ ብለው ያድራሉ እንቅልፍ እየደፋቸው። የ9 ዓመት ልጅ በጣም ቁጭ ብሎ ሲያወራ እዛ ጋር ወንዱ እየተደፈረ መጥቶ እኔን እንዳይደፍረኝ እኮ ነው እኔ ቁጭ ብዬ አድርና እዚህ መጥቼ እንቅልፍ የምተኛው ይላል። ቀን ይተኛሉ መጥተው እኛ ጋር። የሰው ልጅ እንዴት ወንድ እየተደፈረ ሴት የ9 ዓመት የ10 ልጅ እየተደፈረች ጎዳና ላይ ተወልዳ ጎዳና ላይ አድጋ ጎዳና ላይ ተደፍራ ጎዳና ላይ ወልዳ ያልተማረ ትውልድ። ይሄ እኮ በጣም ከባድ ነው። ጌታችን እኮ ያዝናል። የእሱ ልጆች ጎዳና ላይ ናቸው። ለእኛ ደግሞ አብዝቶ ሰጠን፣ እውቀት ሰጠን፣ ጤና ሰጠን፣ ገንዘብ ሰጠን፣ ፎቁን ሰጠን፣ ቪኤቱን ሰጠን። ምን ያልሰጠን ነገር አለ? ጌታ የሰጠን ምክንያት አለው። ለነኝ እንድናካፍል ነው። ማየት አለብን። ባለስልጣኑም ማየት አለበት። እውነቴን ነው የምለው። መቼም እኮ ስንነዳ ጎዳና ተዳዳሪ እጁን ሲዘረጋ እናያለን። የጌታ እጅ እኮ ነው የሚዘረጋው። ለዚህ እጅ ደግሞ 5 ብር 10 ብር መስጠት ለውጥ አያመጣም።
በእንዲ በተደራጀ መልኩ በጋራ በመሆን ለልጆቹ ሼልተር ያዘጋጀን እንዳይረባቸው እንጃደረግን እየተማርን ሌላ ሀገር ግብጽ ሀገር ልምዱን ሲያካፍልን አንዱ መጥቶ ግብጽ ሀገር ጎዳና ላይ ፊደል ይቆጥራሉ ጎዳና ላይ የሚበሉበት አለ ወዲያውኑ ያነሷቸዋል ሼልተር ይገባሉ ይማራሉ ወደ ቤተሰብ ይወስዳሉ የሚሰሩት ገጠር ሄደው ሁሉ እንዲሰሩ ይደረጋል ዛሬ ጎዳና ተዳዳሪ ግብጽ ላይ የለም ድሮ እንደ ኢትዮጵያ ነበረች ከገጠመን ምስቅልቅል ተቃርኖ ሞተን ሰውነን ብለን የምናስብና የምንዋደድበትን ስብና እንድንገነባ በእምነት ያለንም በተግባር የተገለጠ ክርስትና እንዲኖረን ትመክራለች አሊያ ክርስትናስ ምንድነው ስትል ትጠይቃለች ሲስተር ዘቢደር ይሄንን ለመስራት ግን ልባችን ክፍት መሆን አለበት አንደኛ ሰው ነኝ እኔ ማለት አለብን እውነቴን ነው የምለው ባለስልጣኑም ሰው ነው ጎዳና ላይ ያለውም ሰው ነው ባለሀብቱም ሰው ነው ስለዚህ ለሌላው ካልኖረን እኔነት ብቻ ለብሶ ሄዶ አስቀድሶ መጥቶ ቤት ልጆቻችንን በቆንጆ መኪና ይዘን ሄደን ትምህርት ቤት አድርሰን ልጆቻችንን ልደት ድግስ ዛሬ ድግስ አይነት ነው መታዩኛ እንጠራለን እኮ የተራረፈችውን ለመውሰድ ስለዚህ የድግስ አይነት ተደግሶ ልጆቻችን ደስ ይላል ባለሽ ልጆችሽን ማሳደግ ባለሽ ልጆችሽን መንከባከብ ጥሩ ነው ነገር ግን ክርስትና ማለት መስዋዕትነት ይጠይቃል ለሌላው እንድንኖር ያስፈልጋል እውነት እንደ ኢትዮጵያ የክርስትና ህይወት ይሄ ሁሉ ልጅ ጎዳና ላይ መታየት አለበት ይሄ ሁሉ ሚዲያ ያለ የኢትዮጵያ ልጅ እንዲመቸገር አለበት ዛሬ ደግሞ አረጋውያኑ ወጥተው እጃቸው ለምነው ኢትዮጵያን በመሃይምነታቸው ኢትዮጵያን በግሬዶ ያገለገሉ ሰዎች ዛሬ ለመለመን አለባቸው ይሄንን ነው ቤተ ክርስቲያን መስራት ያለባት ዛሬ እኔ እውነቴን ነው ልቤን ነው መነግርሽና ትላስም አልጠራም ባለፈው ጠርቼ ትንሽ ሰው ስለተቀየመኝ ምክንያቱም እኔ ማመልከው በኦርቶዶክስ ኦርስሎንኩል በአንዳንድ ሰፋፊ ቤተ ክርስቲያኖችን ሳይ ደስ ይለኛልና አባታችን ምን አለበት እንደው እዚህ ጋር ለጎዳና ተዳዳሪዎች ምግብ የሚበሉበት ላርጋውያኑ ደግሞ እንደዚህ መተው አርፎ ከጓደኞቻቸው ጋር የሚጫወቱበት ብንሰራ እኛ ትንሽ ቦታ እኮ በኮንትራት ብትሰጡን ባለሀብቱ ይሰራል እንዲህ አርገን እንደው እመቤታችን ብናስደስት ጌታን ብናስደስት አልኩኝ ሰፋፊ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ያሉበት ሄጃለሁ ከአራት ቦታ እንደገና ደግሞ ሱቅ የሰሩት ጋር ሄድኩኝ አንዷን ሱቅ እንደው ገቢዋን እዚህ ጋር የሚለምኑት እንዳይለምኑ ብናደራጃቸው የሚበሉት ቢበሉ እንዲህ ብንሰራ ሁሉ አልኩኝ አይ እኛ ቤተክርስቲያንማ ልማት ትሰራለች ልማቱን እኛ እየሰራን ነው ብዙ ቤተክርስቲያን ምን ገነባዋል እንደ ሜርጅ ያለ በጎ አድራጎት ድርጅት ይሄንን ይስራ ብለው እምቢ አሉ ከዚህ ባሻገር መስራት ለማይችሉና ለአረጋውያን የተሻለ ርህራሄ ቢኖረን የምትለው ሲስተር ዘቢደር ከገጠማት ልምድም በመነሳት በይበልጥ የማታለልና ስራን የመጥላት አባዜ እንዳይጠናወተን የምንረዳውን ለይተን እንወቅም ብላናለች። ቅዱስ ቤተ ክርስቲያን የርህራሄ ደጃፍ እንደመሆኗም ለበርካቶች መጠለያ ናትና ለድሃው እንጂ ለሰነፎች መሸሸጊያ እንዳትሆን ልግስናችን ባስተውሎት ይሁንም ብላናለች። ለድሃው ብናደርስ እየመጡ ቤተ ክርስቲያን ጋር ዛሬ እኮ የሚለምነው እኮ ማን ነው? ማየት አለብን። በጣም ይገርማል። አንድ ቀን ከልጄ ጋር ቤተ ክርስቲያን ኪዳነ ምሕረት ሲሄድ እየሮጠ ገፍትሮን ሄደ። በጣም እየቸኮለ እና ምን ሆኖ ነው ብዬ በቃ እንዲህ ሽንት ወጠረው እንዲህ ብዬ ዞር ብለን ስናይ ጠጎኖ ልብሱን ይቀይራል። እና ወዲያው ጥቁር መነጽር አደረገ። በጣም የሚያምር ረጅም ሰው ነው። ቀያየረ ፎጣጥ የሆነ ቡኒ ፈለበስና ይተከታተል ነው። ሄደን ስናይ ወዲያውኑ ስለ ኪዳነ ምሕረት አይኔ አያይም እንዲህ ነው እያለ እያሳዘነም ለመኛው እስከ ዛሬ ሰውዬ ኪዳነ ምሕረት አለ።
ሰው ደግሞ ይሰጠዋል። ስለዚህ ምን ሰጠው ለማን ነው? በድሮ ጊዜ እኛ መስጠት አለብን ሚለምነውም ደግሞ በጣም የተቸገረ ነው። ዛሬ ግን ልመና አንዱ የሀብት ማሰባሰቢያ ስትራቴጂ ነው። ኦርቶዶክስ ቤተክርስቲያን ጋር ነው ደግሞ ያለው። የልመናው ስታይል የተቀያየረ የሚቀመጡት የኛ ቤተክርስቲያን ጋር ነው። ይሄ በሲኖዶስ ደረጃ መታየት ያለበት ጉዳይ ነው። ስራ እንዳይሰራ ዜጋ እያደረግን ነው። ስለዚህ ያችን ብለው የእህቴ ጓደኛ ስለት ብለው ጀመሩ። እናገኛቸዋለን ሁሌ ንግስ ላይ እና እንዲህ ስለቱ አልበቃም እንዲ ምን ነው ሁሌ ስለ አረ ድንግል እኮ የራሷን ወስዳለች አሁን ለእኔ ነው አሉ። ይሄ እንግዲህ ምን ማለት ነው? ሰው እንዳይሰራ የኚህ እናት በጣም የሚታወቁ መርካቶ ውስጥ ቂቤ የሚሸጡ በጣም የታወቁ ሴትዮ ዛሬ በልመናው ላይ አሁን ከስተው ምን ብለው ልመናውን አዲክትዶ ነው እየለመኑ ይገኛሉ። ስለዚህ ኦርቶዶክስ እዚህ ላይ ልመና መጥፎ እንደሆነ ወንጌል ነውና ማስተማር አለባት። ምክንያቱም ዜጋ እያበላሽን ነው። ዛሬ ልመናን ነው ሰው ድሪም የሚያደርገው። እኛ ጋር አረጋውያኑን እኮ ነው እኛ ጋር ስንል መቄዶንያ ግቡ ሲባል በቅርቡ እና ይገርም ለመቄዶንያ አረጋውያንን ለማሰባሰብ አዲሱ የተሰራው ቤት ሲኖሩ አረ እኛ እዚህ እኮ በቀን 1000 ብር እናገኛለን፣ እዛ ታስረን ቡናና ምግብ ነው የምናገኘው፣ ሌላ እናገኛለን ብለው አንገባም አሉ። መድኃኒዓለም ጋዛ ከመቄዶንያ ፊት ለፊት የሚለምኑ እዚህ ላይ ኦርቶዶክስ መስራት አለባት። ከጊዜው ጋር የሚሄድ ሲኖዶሱም ይሄንን እኔ ድፍረት አይሆንብኝ ሲኖዶሱም ይሄ ሁሉ ሰው ሲለምን ዝም ማለት የለበትም። የተቸገረው እንዲበላ እዛ መጥቶ ኩፖን ተሰጥቶት መስራት የሚችለው ደግሞ እንዲሰራ። ስራና ክህሎት ተብሎ እኮ ሚኒስቴር ተቋቁሟል። ልጆቹ እዛ ሄደው እንዲሰለጥኑ ስራ እንዲሰሩ የቀረቱን ደግሞ የገቢ ማስገኛ ገንዘብ እንዲሰጣቸው ማድረግ ይቻላል። እና እንደ ኦርቶዶክስ ይህም ቢሰሩ ደስ ይለኛል። በመጨረሻም በዓሉን በፍቅርና በሰላም እንድናሳልፍ ተመኝታ በበዓሉ ድሆችን እንድናስብ የወደቁትንም እንድናነሳ ትመክራለች። በዓልን የተቸገሩ ሰዎች አይወዱትም። ሌላው በጣም ስለሚያከብር እነሱ የሌላውን እያሸተቱ ሌላውን እያዩ ስለሚኖሩ በዓልን ከተቸገሩት ጋር ብናሳልፍ። ይሄንን ስንል ደግሞ የተወሰነ ነገር ቋጥረን በየቤተ ክርስቲያኑ ያው እኛ ለመጣን ነው የሚሰጠን፣ ከቅዳሴ መልስ እኛ ነው የምንበላው። እንደሱ ከሚሆን እንደኛ አይነት ለተደራጁ ሜርጆ ያለ መቄዶንያ፣ ሙዳይ፣ ገርጌስኖ የወደቁትን አንሱ። ብዙ ድርጅቶች አሉና የምንሰጠውንም ነገር ወስደን እዛ ብንሰጥና እነሱ ማን እንደተቸገረ ስለሚያውቁ እኛ እኮ ማን እንደተቸገረ እናውቃለን፣ ህብረተሰቡ ስላለን። ስለዚህ ለተቸገሩት እኛ ስለምናደርስ በገንዘብም ይሁን በተለያየ ቁሳቁስ በዘይቱም በዶሮውም ባለውም ነገር ድጋፍ አድርጉልን እንላለን። እኛ በዓልን ቀርጫ አርደን በየቤቱ እናደርሳለን። እንቁላሉንም ዶሮውንም ጤፉንም ዘይቱንም እንደ አቅማችን ስለምንሰጥ በተቀነባበረ መልኩ በጋራ አብረን እንድንሰራ እንደ ይህንን በጣም አድራላለሁ። አብሮ በጋራ መስራትን ብንለምድ፣ የጎዳና ተዳዳሪዎችን ብናይ፣ አልጋ ቁራኛዎችን ብናይ በጣም አድራላለሁኝ። እንግዲህ ካጠፋሁም አባቶችንም የሲኔዶስንም ስለ እንደው አብረን በጋራ ብንሰራ ብያለሁ። ምናልባት ድፍረት ከሆነብኝ እንደው ይቅርታ እላለሁኝ። በፖለቲካም ይሁን በአስተሳሰብ ልዩነት በየሶሻል ሚዲያው ያለው መጠጻጸጽ ቀርቶ ልጆች እንደ ልጆች የሚያድጉባት የበለጸገች ኢትዮጵያ ደም የማይፈስባት ሀገር እንድትኖረንም ተመኝታለች። መጪው በዓል የሰላም፣ የደስታ፣ የጤና ለኢትዮጵያችን ደግሞ በፍቅር በሰላም እንደው በመጠላላት በዚህ ሰዓት በዚች ኢንተርቪው በምናደርግበት ሰዓት ስንት ደም ይፈሳል? የልጆቻችን ደም እየፈሰሰ ነውና እንደው እግዚአብሔር በቃችሁ ብሉን። እግዚአብሔር አልተሳሳትም፣ የኛ አምላክ አይሳሳትም። ከመስመር የወጣን እኛ ነን። አንገታችን ላይ መስቀል አድርገን የምንታኮስ እኛ ነን። ምንገል እኛ ነን። ጌታችንን የደፈረን እኛ ነን። ቤተ ክርስቲያንን የደፈረን እኛ ነን። ይሄን ነገር እንደው እግዚአብሔር እንዲያ
ያቆምልን እንደው ጸሎታችንን እንደው የጾም ጸሎት በቃችሁን ሚል ሰው ሆነ እንድንኖር በዘር በፖለቲካ ምን ፈላልክ ሰዎች እንዳንሆን ይላኛው ጌታ ይርዳልን እላለሁ። ወጣቱ ደግሞ ሶሻል ሚዲያ ላይ መስቀል አርጎ አባቶችን የሚደፍር አባቶችን የሚናገር እኔ እነቴን ነው ምለው ይሄ ሁሉ መከራ አለ ዋጋ ያስከፍለናል በጣም ዋጋ ያስከፍለናል አባት ቢሳሳት ሄላኛው አምላክ ያያል እኔ በዚህ እድሜ አባት ልደፍር አይገባም ብዙዎች ደግሞ ክርስቲያንን የምንል ቲክቶክ ላይ ያለን ሶሻል ሚዲያ ላይ ያለን ወጣቶች ዛሬ ልናቆም ይገባል አባቶችን ማክበር አለብን ቢሳሳቱም በመከር ያለብን አባትና ልጅ በመካከር አለበት እንጂ አደባባይ ላይ ቲክቶክ ላይ አውጥተን አባቶቻችንን ማስጣት የለብንምና እዚህ ላይ ወጣቶችን እኔ እናት ነኝና በእግዚአብሔር ስም በመቤታችን ስም እንደው ባካችሁ እንታረምላለሁ መልካም በዓል ነው ማለት ነው።